good now ተመልከቱ ኮዱን መጀመሪያ ሰራን መጀመሪያ አይደንቲፋይ ያደረግን ዲዛይኑን ሰራን ምናምን ያን ዲዛይን የሚሰራው ሰው አርኪቴክት ይባላል አርኪቴክቱ ከሰራው በኋላ ለኮደር ወይም ለዲቨሎፐር አመጣና ኮዱን ጻፋለው ኮዱን ጻፈ ከዛ በኋላ 3-4 ዲቨሎፐሮች ናቸው ያሉት ለምሳሌ እንበልና ይሄንን ጥላሁን ጀምሮታል ትህትና ገብታ ሞዲፋይ አድርጋ መቀጠለችበት now እንደዚህ ያደረጉ ቀጠሉና ይሄ ፕሮጀክት አለቀ ካለቀ በኋላ ዲፕሎይ መደረግ አለበት somewhere አይደል ዲፕሎይ የሚደረገው ደግሞ SQL Server Management Studio ያለበት ቦታ ላይ ነው አይደል የሚሆነው you guys understand ስለዚህ ያን ለማድረግ ምንድነው የምናደርገው የሚለውን ኤክስፕሌን አደርግላችኋለሁ አንደኛ በሁለት መልኩ ማድረግ ትችላላችሁ የመጀመሪያው ስቴፓችሁ ምንድነው ይሄንን ኮድ ወስዳችሁ Azure ላይ ዲፕሎይ ማድረግ ትችላላችሁ ኦኬ ይሄንን ራሱን ወስዳችሁ Azure ላይ ዲፕሎይ ማድረግ ትችላላችሁ በፓይፕላይን ዲፋይን አድርጋችሁ ማለት ነው ፓይፕላይን ዴፊኒሽን ይባላል ሁለተኛው እና ቀላሉ ነገር ግን ሪሞት ዴስክቶፕ ነው የሚሰጧችሁ ሪሞት ዴስክቶፕ ማለት ነው ሪሞትሊ ሰርቨራችሁን አክሰስ እንድታደርጉበት የሚሰጧችሁ የዴስክቶፕ አይዲ ማለት አድራሻ ማለት ነው ተመልከቱ የኔ ሰርቨር አሁን 66 ምናምን ይላል ይታያችኋል እዚህ ጋር ይሄ አይፒ አድሬስ ይሄንን አይፒ አድሬስ ነው መስሪያ ቤት ስትገቡ የመጀመሪያው ጥያቄያችሁ ምንድነው የሚሆነው ኦኬ የዲቨሎፕመንታችን ዲቨሎፕ ካደረግን በኋላ ኮዱን ፑሽ ካደረግን በኋላ የት ጋር ነው ዲፕሎይ የሚደረገው ብላችሁ መጠየቅ አለባችሁ they will give you the IP address or the name okay name ይሰጧችኋል or IP address ይሰጧችኋል ከዛ ኮኔክት ትሉታላችሁ ከዛስ ዩዘር ኔሙን እና ፓስወርዱን አስገቡ ነው የሚላችሁ ኦኬ ያው ፓስወርዱን አስገቡ ይላችኋል let me I share my screen because I don't want to expose my password second record yarakon guys yes it's recording yes okay good now let me just bring here okay come on here we go password ብቻ ነው ማገኘው እንጂ ከዛ በኋላ ሼር አደርጋቸዋለሁ መልሼ okay just give me a second let me close it now let me share it again እንደምታዩት አሁን እዚህ ጋር ልምጣና ፓስወርድን ፔስት አደረኩት ከዛስ እዚህ ጋር መጥቼ ኦኬ ነው አሁን ወዴት ኮኔክት ያደረኩ ነው ማለት ነው ሪሞት ሰርቨር ላይ ተመልከቱ አሁን another server another environment ይከፈተልኝ ነው ማለት ነው ይታያችኋል ዲፈረንት ዊንዶውስ environment ነው የሚከፍትልኝ therefore ይሄ environment ምን ይኖረዋል ማለት ነው SQL Server Management Studio ይኖረዋል ማለት ነው are you guys following ስለዚህ SQL Server Management Studio አለው ይታያችኋል እዚህ ጋር ይሄው SQL Server Management Studio ላውንች አደርጋለሁ ከዛስ ይሄንን SQL Server Management Studio ላውንች ካደረኩ በኋላ ስክሪፕቶቹን ቅድም የተጻፉትን ስክሪፕቶች አምጥቼ እዚህ ጋር እናደርጋቸዋለሁ ማለት ነው ያንን የሚሰራ ሰው DevOps engineer ይባላል okay DevOps engineer ምን ነው የሚያደርገው he doesn't care about እንዴት ዲቨሎፕ እንደተደረገ ማን ዲቨሎፕ እንዳደረገው ዲፕ የሆነ ቴክኒካል ኖሌጅ ያስፈልገው ግን ምን ያደርጋል ኮዱን ያመጣል ኮዱን ካመጣ በኋላ SQL Server Management Studio ላውንች አድርጎ ዳምፕ ያደርገዋል ማለት ነው at that time you will get everything available ማለት ነው ለእናንተ available የሆነ actually ለዚህ ዩዘር accessible አይደለም I remember እና ለዚህ ዩዘር access ቢደረግ ኖሮ ኮኔክት አደርገዋለሁ Visual Studio ላይ ሄጄ ከዛ በኋላ ኮዱን ሄጄ ከሪሞት ዴስክቶፕ ላይ ሄጄ ፒክ ማድረግ ይችላል ማለት ነው now let me show you እንዴት እንደምታደርጉ ምሳሌ እዚህ ጋር ልምጣና ቅድም ሪሜምበር ሼር ያደረኳችሁ ጊታብ ላይ ያለው እንትን ላምጣና ፔስት ላድርገው እዚህ ጋር ልምጣ ኮፒ ላድርግ ይሄንን ተመልከቱ ጊታብ ላይ ሄጄ ይሄንን ተመልከቱ እንደዚህ አደረኩት ኦኬ let me just አያችሁት ኮዱን ራሱ እንዴት እንደመጣ ያያችሁት ነው አይደል ይሄንን ኮድ ነው የምፈልገው አልኩት ምን አደርጋለሁ ክሎን እለዋለሁ ክሊክ አደርገዋለሁ I think there might be some issue come on here we go let me open with Chrome ይሻላል Windows Internet Explorer ችግር አለ okay እዚህ ጋር መጣ አሁን ሪሞት ዴስክቶፕ ላይ ነው ያለው ተመልከቱ ፔስት አልኩት እዚህ ጋር ክሎን መጥላለች አያችኋት እዚህ ጋር ከዛ ዳውንሎድ ለዋለሁ ዚፕ ፎልደር ልክ እንደ በዚፕ መልክ ዳውንሎድ ያደርግልኛል ማለት ነው ይሄን ኮድ okay it is downloading let me wait yep ዳውንሎድ አድርጎ ጨረሰልኝ አይደል ተመልከቱ ሾው አልኩት ከዛስ ኤክስትራክት ለዋለሁ okay እንግዲህ ይሄ ሪሞት ሰርቨር ላይ ነው ኤክስትራክት ማድረገው ይታያችኋል እነዚህ ፋይሎች ቅድም የተሰሩትን እስኪ በኖትፓድ ልክፈታቸው ለምሳሌ ይሄንን በኖትፓድ ክፈትልኝ ብለው ይታያችኋል ይሄን ነበር አይደል የሰራሁት ረን አደርገዋለሁ ማለት ነው ኮምፒውተር ላይ መጥቼ ዩዥዋሊ ምንድነው የምታደርጉት ስክሪፕት ስትጽፉ if exists create አድርጋ ለበለዛ ግን አልተር አድርጉታላችሁ ማለት ነው okay ይሄንን ረን አደርገዋለሁ ሪሞት ዴስክቶፕ ላይ ሪሞት ሰርቨር ላይ አቬሌብል ይሆናል ማለት ነው now ጥያቄው ግን ምንድነው you know what ይሄ ማኑዋል ነው ግን ኦቶሜት ማድረግ ይቻላል ወይ ካላችሁ DevOps የሚባል ኮርስ አለ ራሱን የቻለ እሱን ማየት ይኖርባችኋል DevOps የሚባለው በራሱ I think እኔ አቬሌብል የሆነ ኮርስ አለ እንትን እዚህ ኮርሶቹ ላይ ይዋቸው እና ከነሱ ኮርሶች ውስጥ let me just go back እዚህ ጋር ልምጣና
ዴቮፕስ የሚባል አጀር ዴቮፕስ የሚባል አለ። እንዴት ነው ኦቶሜት የምናደርገው የሚለውን የሰጠሁበት ማለት ነው። የሆነ ሰዓት ላይ በነፃ ለመስጠት እያሰብኩ ነው። ስለዚህ ዴቮፕስ ኢንጂን ዴቮፕስ ላይ መጣችሁ እነዚህ ሁሉ ስለ ዴቮፕስ ነው የሚናገሩት እና እንዴት ነው ኮድን ፑሽ የምታደርጉት የሚለውን ኤክስፕሌን ያደርግላችኋል ማለት ነው። ኦኬ ይሄ አለን ማለት ነው። ይሄ እንግዲህ ኦቨርኦል እንደው እንድታውቁት የፈለኩት ነው። ስለዚህ ፑሽ ያደረጋችሁ ኮዳችሁ አቬሌብል ነው። ከዛ በኋላ ቴስት ይደረጋል፣ ፐብሊሽ ይደረጋል፣ ሜንቴን ይደረጋል ማለት ነው።